ትክክለኛ ለኛ ብቻ ነው ያስባለው። ዮናስ ስለራሱ ያው በባህላችን ብዙ ስለማይወራ እንጂ የተሰሰተ ማንነት ነው ያለኝ ያስባለው። የተሰሰተ ማንነት ምን ማለት ነው? ብዙ ነገሮች በግራ በቀኝ ይችላሉ በተለያየ ጊዜ ከመደበኛ ስራቸው ውጭ ማለት ነው። ነገር ግን ማንሳት መጣሉ ይሁን አይሁን ማለት ጊዜ ወስዳል። አንድ በሌላ መልኩ የመጀመሪያው ነገር ስራችንን ስናሸንፈው ነው መልካም የሚሆኑ ብዬ አስባለሁ። ዮናስ በጣም ገና ትንሽ ነው በዚህ ሙያ። ነገር ግን በአንድም በሌላም ስራዬን አሸንፍ ያለው ብዬ አስባለሁ። በእርግጥ ብዙ የቤት ስራዎች ቢቀሩኝ፣ ስለዚህ ስራውን ላሸነፈ ሰው ወይም በመልካም ትራክ ላይ ላለ ሰው እንዲህ አይነት ስጦታዎች ሲመጡ፣ እንዲህ አይነት ሽልማቶች ሲመጡ፣ እንዲህ አይነት በረከቶች ሲመጡ እሰየው ብለን ነው የምንቀበለው ማለት ነው። በራስ ላይ መስራት ብዙ ነገር ስለሚጠይቅ ሁላ ፕላስ እንግዲህ ትልቅ ኃላፊነት ነው የሰጠኝ። አካዳሚ ከሆነ ጉዳይ ጋር የኢትዮጵያ መምህራን ማህበር የክብር አምባሳደር ነኝ። ስለዚህ የፖላር ፕላስ አምባሳደርነትን ሶስት እጅግ ደስ ብሎኝ ሳልፈራ ቀለል ብሎ ሳልሸማቀቅ ከፊት መመጣ ነው መሆነው ማለት ነው። ይህ ማለት ነው ተቋሙን ከፊት ይዤ ስዕል ለመሆን ፊት ለመምጣት አይን ለመሆን ጆሮ ለመሆን ብኮሌ ብዬ ነው ማሰባው። ግን እንደረገደው ይህ ብኮሌ ስል ከፖላር ፕላስ አብሬ ስጓዝ አብሬ እሰራለሁ ማለት ነው። እናንተን ይዘን በተለይ የሚዲያ ባለሙያዎች ወደፊት የምታወጡን ወደፊት የምታመጡን ከፍ የምታደርጉን እናንተ ስለሆናችሁ እኛ በያዝነው እውነት ላይ በምንሰራው ስራ ላይ ሙሉ በሙሉ እርግጠኛ ሆናችሁ ወደ ህዝቡ እንደምታቀላቀሉ ደግሞ እናስባለን። እና የሚዲያ ባለሙያዎች በአንድም በሌላም የሶሻል ሚዲያ ባለሙያዎች በአንድም በሌላም ከፍ የምናደርጋችሁ እንሆናለን ማለት ነው። በመጨረሻ ማለት የምወደው ፖላር ፕላስ ብራንድ አምባሳደር ሲያደርገኝ አንዱ ትክክለኛ ምርጫ ነው ብዬ ነው የማስበው። በሌላ መልኩ ወደዚህ ሊመጡ የሚችሉትን ባለሙያዎች በማድረግ ወደዚህ ሊመጡ የሚችሉትን ባለሙያዎች በአብሮነት አብሮ ለመስራት ወይም ደግሞ በአብሮነት ከእነሱ ጋር ለመተባበር ዝግጁ መሆን እንገልጻለን። ፖላር ፕላስ ብቻውን የቆመ ተቋም አይደለም። በግራም በቀኝም ከሰልጣኝ ከአሰልጣኝ ከአማካሪ ጀምሮ በጣም በርካታ ባለሙያዎችን በስሩ የያዘ ነው። ስለዚህ ክሮስ ፕሮሞሽን ነው ብዬ ነው የማስበው። ብራንድ አምባሳደሩ ዮናስ የፖላር ፕላስ ሳይሆን ከፖላር ፕላስ ጋር በአንድም በሌላ ለሚሰሩ ድርጅቶች ሁሉ እርግጠኝነትን ትክክለኝነትን ማስፈር ነው እና ለእነሱም በሌላው በኩል ብራንድ አምባሳደራቸው ነኝ ብዬ አስባለሁ። ፖላር ፕላስ በድጋሚ ለዚህ ትልቅ ኃላፊነት ስላጨኝ ከፊት ስላመጣኝ አብረን እንድንሰራ ስለጋበዘኝ እጅግ በጣም አመሰግናለሁ። ትክክለኛ ምርጫ ነው። አመሰግናለሁ። ዮናስን በጣም አመሰግናለሁ። ፖላርም አልሳሳትም፣ ዮናስም አልሳሳትም። ሁለቱም በትክክለኛ ትራክ መንገድ ላይ ተገናኝተዋል። በተለይ ቀደም ሲል ኢትዮጵያ መምህራን ማህበር ጋር ትልቅ ጉባኤ ላይ ነው ኦፊሰር የሸለሙት። ታስታውስ ከሆነ ዶክተር ያሉት ፈንቲ ሲገልጽ አንደኛ መስፈርታቸው የነበረው ትምህርት በተለይ መምህራን ላይ የመምህራን ክብር ላይ የሰራቸውን ተከታታይ ፕሮግራሞችና መምህራን የሚሰጠው ክብር የሚለው አንደኛ ሚዛን የደፋ ነገር ነበር ማለት ነው። ስለዚህ እያንዳንዱ የሚሰራቸው ፕሮግራሞቻችን በተለይ አለም ላይ ካለ ደግሞ የምንጽፋቸው መጣጥፎች የምናሳተማቸው ነገሮች አሁን እየተወስዱ እየነበሩ ማለት ነው። አሁን ደግሞ በፖላር ዩኒቨርስቲ ውስጥ ገብቶ የፖላር አምባሳደር ሆኖ ይቀጥላል ማለት ነው። የተያያዘው ወይም ደግሞ ዛሬ ያስተዋወቅናችሁ የትሬኒንግ የሆስፒታል ኢንዱስትሪ የሆስፒታሊቲ ኢንዱስትሪ እንደዚሁም ደግሞ ኢቨንቱን ከፍ አድርገን ለመስራት ትልቅ አጋዥ ሞተር ከኋላም ከፊት ለፊትም የምናመጣው የምናቀዳደመው ሰው ዮናስ ይሆናል ብለን እናስባለን። እጅግ በጣም ነው የምናመሰግነው ዮናስ በድጋሚ ኮንግራቱሌሽንስ ስለዚህ መልካም ነገር ስለተቸን እዚህ ዩኒቨርስቲ የከተቱት ቅድስና ሄርስታፍ ሁሉም ደግሞ ትክክለኛ ምርጫ መርጠዋል ብለን እናስባለን።
ሰው በዛሬው ለት በጋስተኛ ዮናስ ከበደ የፖላር ፕላስ አምባሳደርና እንደዚሁም ፖላር ፕላስ ኤክሰለንስ ሃብ መካከል ለአንድ አመት ሚቆይ የአምባሳደርነት የውላገሎት ፊርማ ስነስርዓት ተካሂዷል። ፖላር ፕላስን የሚገነቡ ማንኛውንም አይነት ፊግራት ሚኒስትሮችን ከፊት ሆኖ ጋስተኛ ዮናስ ይሰራል ማለት ነው። እንግዲህ በትሬኒንጉም በኢቨንቱም ደግሞ ከጀርባ ያለን ሰዎች ደግሞ ፖላር ፕላስን ዚች ሀገር ላይ በትሬኒንግ ሆነ በኢቨንት አንድ ብቻ ከፍተኛ ነገር ለመስራት ጥረት እናደርጋለን ማለት ነው። በድጋሜ የአምባሳደርነት ሽመት ወይም ሚና ለሰጠው ፖላር ፕላስ እና የፖላርን አምባሳደር ለወሰደው ጋዜጠኛ ነው ኮንግራቹሌሽንስ በድጋሜ ፊርማ ስነስርዓቱን አከናውነዋል። እናወጣለን ማለት ነው። በጣም እናመሰግናለን። ቀጣይ አንድ አመት ላይ ደግሞ ስራችንን ሰርተን እንደዚሁ የምንገማገሙበት ጊዜ ይመጣል ብለን እናስባለን። እጅግ በጣም እናመሰግናለን።